تايبلني سلام سلام ودنا يتكبراتي فاميلي تشين دينا تشون دامنا لاتشو زاري بلي لفيديو تملسان متنال جايسو تياو زاري تشين فيديو يميونو دمو يمكونن إسراء يمكونن إسراء نيو تكرينيا ميزيك تكرينيا ميزيك نو زاري ريكت منا رغو ياو يابر زفن نو ساموشو اللو كنان تكا دمو عبران يمن نايونال عبران يمن سامايونال ياو كما جمارس كما ترشاكني غاونو በቻናሉ ለቢቱ አዲስ ኮኑ ደሞ ሰብስክራይብ ማድረግ ቪዲዮ ደሞ ላይክ ማድረጋችሁ እንዳትረሱ ሐሳብና አስተያየታችሁ ደሞ ኮሜንት ላይ በማስቀመጥ ያው ጋይስ ቪዲዮ ደሞ ከተመቻችሁ ሼር በማድረግ ለብዙ ሰው እንዲደርስ ሼር አርጉ ግን ወሳኙ ነገር ላይክ ነው ጋይስ ያው የዛሬው ቪዲዮ የመኮነን ኢዝራ ምን ረሚሎ ዘፈኖ ኡመራይ ነው አሁን ጋይስ ያው ቦለት ሺ አይውለት ነው ተለቀቀ በፈረንጅ አሁን 24 አርብ ያው ሁለት አመት በኋላ ሬከርድ ነው ገና አሪፍ ዘፈን ነው ያው ተልኩልኝ ነው አዲስ ዘፈን ደሞ አሪፍ ዘፈን ካለ ደሞ ትግረኛ ሙዚቃ ካለ ኮሜንት ላይ አስቀምጡልኝ ሬክት እናርግለን ወራናን ተማርስ ይሆናል ወሬ ሳናበዛ ወሬ ቪዲዮን ከበለን ይመቻች اسكي جايز نافيك اسكي كومنت لاي اسكمتلي من مارس نو بامارنيا اك ارمه فترا عديه عمر عديه عمر عديه قالو عديه معنات اند تگراي اند الناس معنات نو عديه اندزا نغرا አንዴ ቆይ ቺንጀልባ አንዴ ቺንጀልባ ትግራይ ክልል ላይ አለ እንዴ ጋይስ ላይክ እኔ ማቆ ምን መሰላችሁ በእኛ ማለት ነው በእኛ ወደ ገጠር አካባቢ ነው ያለ ጋምቤሎስ የለም አለ አላላችሁም ግን የለም ቢኖር አንዳንድ ሚኖር ያው ብዙ ማርሉ ግን ወደ ገጠር አካባቢ ያለ ላይክ አሳ እንተና ለማድረግ ማለት ነው በመረብቺ መረባ ኦስሚ ወርወሮ መረብ ማለት ነው አሳ ለማውጣት እቺ ጀልባን የሚጠቀሙት ማለት ነው ለመጥመጥ ማለት እንደዛ ነገር ግን ትግራይ ክልል አረ ደም የመጀመሪያ ጊዜ አሁን ትግራይ ክልል እንዳለ ዛሬ ነው ያወቁት ያ ميغا وانا زيت فلتو لوا مربتا عبدي ونكم سبات ينفقد يوتا نافيقك زورا فكار مفترا نافيقك زورا فكار مفترا اندزا نقرا ارارارا دي حمرا ايه اكيد تفطروا تعديكيو
ኦኬ ጸጋ ተፈጥሮ አው ጸጋ ተፈጥሮ ጸጋ ተፈጥሮ እንደዛ ነው ጸጋ ተፈጥሮ ታዲ ለኪዮ ሳላሂ አድሬ ኩሉሪ ሪህዮ አዴረ ለውጥ ትግረኛ እንዴ ከመይለ ከመይ ከመይ ማለት እና ለማለት አይደለም ከመይ ከመይ ሰላም ሰላም ማለት ነው አናዶ እንደዛ ነገር ትንሽ ትንሽ ኮች ያለው ጋይስ እስኪ አስለምዱኝ ኮሜንት ላይ ከፈለጋችሁ ኢንስታግራም ላይ አስለምዱኝ አዋሩኝ እንደ ሰምብየው እዚህ ጋር ታች ጽፍላችኋለሁ ኢንስታግራም ላይ አዋሩኝ ሰባ ገር ሰባ ደባዬ ኩስመነ ማይካንድራ አቡነ አረጋዊ ጸሐዬ በረከት ዘለው ቆይ ቆይ ችንጉማ ጋይስ ችንጉማ ፈለው የሚነዳት ጉማ እኮ ነድተናል እኮ አንተም ነድተሻላ በሚለው በልጅነታችን እኮ ችንጉማ እኮ ተጠቅመናታል ስንላክ ምናምን ወደ ሱቅ ምናምን ስንላክ ምናምን ያው ወላጆቻችን ችንጉማ እንጠቀምን እየፈጠን እንሮጣለን እንደ መኪና አስመስለን ምናምን ኧረ ልጅነታችን በሚለው ታይበለኒ ቅድም ያልኳችሁ መረብ ማለት ነው መረብ ነው የሚባለው ያሳ መረብ እንደዛ ነው መሰለኝ የሚባለው ግን ያ ከተሳሳትኩ ንገርኝ እስኪ ከተሳሳትኩ ኮሜንት ላይ አስቀምጡልኝ እለት ግርሽ ምስ ኩዳይ ኩላ እንደዛ ነገር አሀ እቺ ቦታ ምድር የሚባለው ጋይስ የማይቃለ መብራጣፋ ገን አናቆም መብራጣፍቷል ግን አናቆምም አናቆም መብራጣፍቷል ግን ያው በትንሽ ታያሏ እስኪ ወይ መጥፎ መስኮቱን ከፈት እናርገና እስኪ ያው ምንም ማረጋቻለም ያው የኢትዮጵያ መብራት እኮ ውይ በቃ ውይ የሚያስብል ነው አናቆም እንቀጥላለን ጋይስ በሚለው
ታይበልኒ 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 አደይ ታይበልኒ ከላዕሎ መረባኺ ዘዕበየኒ አዮ መረብ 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 አላልኩም ቀደም ታይበልኒ ከላዕሎ መረባኺ መረባኪ መረባኪ እንደዛ ነገር ጌይስ ዘዕበየኒ ታይበልኒ አደይ ታይበልኒ መዋል አፈ ወርቂ ሚካኤል መስቀላ በአደባባይ ምን ማለት ነው? አው ዜና ቁጾ ሜዳ ከንደር ዘዲልና ቁጾ ሜዳ ከንደር ዘዲልና መስቀልና ናባ መስቀልና ናብ አደባባይ ተአኪብ ተአቢና አደባባይ ተአኺና ሐሊፉ ሐሊፉ ወኸንደይ ጥዑም ሐሊፉ ርክነ አብሃይ እቺን ቦታ ጋይስ እቺን ቦታ የማይቃል እስኪ ኮሜንት ላይ አስቀምጡልኝ። እስኪ ቦታው ደሞ ያው ትግራይ ስንመጣ መናመን እንዳይጠፋብን በሚለው እንመጣለን ተስፋ እናረጋለን እንደምንመጣ ያው ምንም ጥርጥር የለንም በሚለው እግሪ አርሂቁ መዘይተ መልሰ ሰብኪ ናፊቁ መዘይተ መልሰ ማይኪ ናፊቁ መዘይተ መልሰ ወንዝ ደሞ የት ነው? እንዴ? ትግራይ ክልል እንደዚህ አይነት ማለት ወንዝ አይባልም አይቅም አይባልም እንደ ባሮ ነገር ነው መሰለኝ። እንዴ? አለ እንዴ? Yo, guys. Damn. Ey, zaratin video chini maslar, guys. Mabrati yo bamaal bit afam. Masrati chini ala komnum, guys. Yo, asilka chini yao, kamera chini la maata. Basilko nam karto, gana kamera al gazaadam, vimilo, guys. Ratum tinnish bias chakgarim. Panna o lav no, ha? Vimilo, guys. አላቆምንም ግን ጥራቱም ቢቀንስባችሁም ችግር የለውም የገጭ ከይቅርታ ጋር ኖርማል ነው የሚለው ጌቱ የዛሬች ቪርቺ ይመስላል። ፈታ እንዳለችሁ ምንም አልጠረጠረም እንደወደዳችሁትም ምንም አልጠረጠረም የገጭዬ። በሌላ ቪዲዮ እስከምንገናኝ ገጭዬ ኮሜንት አድርጋችኋል ጽፋችሁልኛል ቀጣይ በማን ቪዲዮ ልስራ በትግራይ ትግራኛም በማን ቪዲዮ ልስራ በሚለው ቀጣይ ገጽ ያው ለዲሰም ቢ አዲስ ኮኖ ሰብስክራይብ ማድረግ ቪዲዮ ላይክ ማድረግ እንዳደረሱ ቪዲዮ ሼር ማድረግ በሌላ ቪዲዮ እስከምንገናኝ ይመቻችሁ።